የተከበራችሁ ቻናላችን ቤተሰቦች በእያላችሁ በሰላማችሁ ዲቪ ሎተሪ ዲቪ ለሞላችሁ እንዴት ቼክ ማድረግ እንደሚቻል ዛሬ እና ያለ ማለት ነው ዲቪ እንዴት እንደሚሞላ ደግሞ ሊንኩን እዚህ ቪዲዮ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ማየት ትችላላችሁ ዲቪ በመትሞሉ ጊዜ እንዴት ቼክ ማድረግ እንደምትችሉ እና ያለን ማለት ነው ዲቪ እንዴት መሙላት እንዳለባችሁ የሚያሳይ ደግሞ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ ማየት ትችላላችሁ ማለት ነው በመጀመሪያ የምንጠቀምበት ኮምፒውተር ኢንተርኔት ሊኖረው ይገባል ኮምፒውተሩ ኢንተርኔት ጋር የተገናኘ መሆን አለበት ማለት ነው ኢንተርኔት የተገናኘ ወይም ደግሞ ኢንተርኔት ያለው መሆኑ ከተረጋገጠ በኋላ ብራውዘር እንነካለን እዚህ ጋር ጉግል ክሮም አለ ክሊክ አረጋዋለሁ ጉግል ክሮማ በዚህ መሰረት ይመጣልኛል ማለት ነው ከዚህ ጋር ሰርች ቦክስ ላይ ዲቪ 2024 ለምሳሌ 2025 ሊሆን ይችላል 2026 ሊሆን ይችላል 2027 ሊሆን ይችላል ቪዲዮ ምቀርጽበት በ2024 ስለሆነ ዲቪ 2024 ብዬ ክሊክ አረጋለሁ ማለት ነው ኢንትራንት ስታተስ ቼክ ሚላል እሱን ክሊክ አደርጋለሁ ማለት ነው ክሊክ እንዳረጉት ይሄ ዊዛርድ ይከፈታል እዚህ ጋር ኮንፎርሜሽን ነምበር አንድ ይላል እዚህ ጋር ኮንፎርሜሽን ነምበር እናስገባለን እዚህ ጋር ሁለተኛ ደግሞ ላስት ኔም ሚላል ላስት ኔም ወይም ፋሚሊ ኔም ሚላል እዛ ሶስተኛው ጋር ስንሄድ እዚህ ጋር በርዝዴ አለ ዩሮፍ በርዝዴ አለ እዚህ ጋር ሶስተኛ ላይ አራተኛ ላይ ደግሞ ራሱን የሚሰጠው አውቶንቲኬሽን ነምበር የሚባላል አውቶንቲኬሽን ነምበሮች እንደዚህ ናቸው ለምሳሌ ራሱ ጉግል ራሱ ዲቪ ሎተሪ ራሱ የሚሰጠው ኮድ ነው ይሄን ኮድ እዚህ ጋር እናስገባለን ማለት ነው እንሞክረው የመጀመሪያው ኮንፈርሜሽን ነምበር ነው ኮንፈርሜሽን ነምበር ለምሳሌ ዲቪ በመትሞሉ ጊዜ የሚሰጣችሁ ወረቀት አለ ፕሪንት አድርጎ የሚሰጣችሁ ልክ ሰክሰስፉል ብሎ የሚሰጣችሁ ወረቀት አለ ፕሪንት አርካችሁ እዚህ ጋር ይሄን እናስገባለን ማለት ነው ለምሳሌ ኮንፈርሜሽን ነምበር እቺን እናስገባለን ማለት ነው እንጽፋታለን ወይም ኮፒ አርገን እንወስዳታለን ማለት ነው ኮፒ አርገን ከወሰድናት በኋላ እዚህ ጋር አመጣን ፔስት እንላታለን ኮንትሮል ፕላስ ቪ ማድረግ እንችላለን እዚህ ጋር ላስት ኔም ነው ላስት ኔም እዚህ ጋር ስንሞላ አያታችን ስም ማለት ነው አያታችን ስም ላስት ኔም እዚህ ጋር አለ የኔ ወርቄ ነው የሚለው ለምሳሌ እዚህ ጋር ወርቄ የሚለው ኮፒ አረጋለሁ ማለት ነው ወርቄ የሚለውን ኮፒ አረጋለሁ ኮፒ ካረኩ በኋላ እዚህ ጋር አምጥቼ ፔስት ነው የምለው ፔስት ላለው ከዛ እዚህ ጋር ዩሮፍ በርዝ ነው ዩሮፍ በርዝ የእያንዳንዳችን ሊለያይ ይችላል ፕሪንት ተደርጎ ከሰጠን ወረቀት ላይ ያሉትን ነው እናስገባ ለምሳሌ 1992 ነው የሚለው ዩሮፍ በርዝ ስለዚህ የእያንዳንዳችን ስለሚለያይ ፕሪንት ተደርጎ የተሰጠን ወረቀት ላይ ነው መመዝገብ የምንችለው ወይም ማስገባት የምንችለው ማለት ነው ከዚህ ጋር አውቶንቲኬሽን ነምበር የሚለውን እዚህ ጋር ነው እናስገባ xx እንላለን ማለት ነው xx 99 ነው የሚለው ማለት ነው በየጊዜው ሊለያይ ይችላል ሊቀያየር ይችላል መጨረሻ ላይ ሰሚት ማለት ነው ሰሚት ስንለው ዩዘርድ ይከፈታል ማለት ስለዚህ ይሄ ደንበኛችን ምን ሆነ አዝኖት ቢን ሴሌክትድ ይሆናል ማለት ነው ሴሌክት የተደረገ ሰው ካለ ነምበር ነው የሚመጣለት ኖቲፊኬሽን ነምበር ይመጣል ሌተር ይመጣለታል ማለት ነው ይሄ የት ሀገር እንደደረሰው ፖስታ የሱ በዚህኛው ሲስተም በዛኛው ሲስተም ሆኖ ሰም ሌተር ይደርሰዋል ማለት ነው ይሄ ግን አዝኖት ቢን ሴሌክትድ ነው አልተመረጠም ወይም ዲቪ ያልደረሰውን ብለን መውሰድ እንችላለን ማለት ነው ስለዚህ ዲቪ በዚህ መሰረት ቼክ ማድረግ እንችላለን ማለት ነው የተከበራችሁ ቻናላችን ቤተሰቦች ቪዲዮ ከተመቻችሁ ላይክ ከወደዳችሁ ደግሞ ሼር በማድረግ ለጓደኞቻችሁ አጋሩ ሐሳብ አስተያየት ካላችሁ የቪዲዮ ግርጌ ቦክስ ላይ ኮሜንታችሁን አስቀምጡልን አብራችሁ ቤተሰቦናችሁ ለመቀጠል ሰብስክራይብ የሚለው መደብ በመጫን ቤተሰብ ሁኑን ስለተከታተላችሁን ከልብ እናመሰግናለን ክብረት ይስጥልን